ሰላም ጓደኞቼ ብዙዎቻችሁ ጠይቃችሁ የነበረ በአማርኛ ቪዲዮ እንድሰራ ጮሮርሳ እንዴት እንደሚሰራ እንግዲህ እንደምታዩት እዚህ ጋር አይቡን እየቀቀልኩት ነው። እኔ የምጠቀመው ይሄ በተርሚልክ 3.25 የሚለው ነው። በጣም ኢዚ ነው ለመስራት ከ10 እስከ 15 ደቂቃ ጊዜ ውስጥ ነው የሚደርሰው። ነጭ ሽንኩርትም እንዲያዘጋጅተን ለሽታው አክል መክተት እንችላለን። በጣም ሽታው የሚያረካ ነው የሚሆነው። ከ15 ደቂቃ በኋላ እንግዲህ እንደምታዩት ደርሷል። እሳቱን አጥፍተን ነጭ ሽንኩርቱን አስገብተን ከርነን ለ2 ሰዓት ካስቀመጥነው በኋላ ውሃውን አጥለለነው ይሄው እንደዚህ የሚያምር ነው የሚሆነው። በሌላ እቃ ገልብጠን ፍሪጅ እናስገባዋለን። እዚህ ጋር ደግሞ እንደምታዩት ጤፍና እርሾ አዘጋጅቻለሁ። ሊጡን አብክተን ነው የምናድረው። በደንብ እጃችንን ታጥበን አሽተን ካቦካነው በኋላ ክድን እናረገውና እናሳድረዋለን። ጠዋት እንገናኛለን በሌላ ቪዲዮ። ሁላችንንም እግዚአብሔር እንኳን በሰላም አሳደረን ጓደኞቼ። እንግዲህ እንደምታዩት ይሄ በንጋታው ነው። አይቡ ላይ ኮረሪማ መጥመጣና ቆጭቆጫ ጨምሬ አደባልቄ መልሼ ፍሪጅ አስገባውና ከዛ ወደ እንጀራ መጋገሩ እንሄዳለን ማለት ነው። ጮሮርሳ ወይም ጩምቦ ተብሎ የሚታወቀው ይሄ የሚጣፍጥ ምግብ የኦሮሞ ባህላችን ምግብ ነው። ይሄን ቪዲዮ አይታችሁ ብዙዎቻችሁ ሞክራችሁ ታዩታላችሁ ብዬ አስባለሁ። እንጀራ ለጮሮርሳ ስንጋገር ወፈር ያለ መሆን ስላለበት ነው የኔን እዚህ ጋር ያደረኩት። ካልፈለጋችሁ ግን አንድ እንጀራ ብቻ ማድረግ ትችላላችሁ። ከዛም ቆጭቆጫና ቅቤ እንደዚህ ከስራ አድርገን እንቀባበትና ሬዲ እናረጋለን። ለልጆቼም ከጎን በጨውና በቅቤ ብቻ እያዘጋጀው ነው። እንጀራውን በቅቤና በቆጭቆጫ ከቀባነው በኋላ በቢላ እንደዚህ አድርገን እንቆራርጠዋለን። ይሄ ደግሞ እንጀራው ወፈር ያለ ስለሆነ ለመብላት እንደመች ብለን ነው አዘጋጅተን ያስቀመጥነውን አይብ ከፍሪጅ እናወጣና ከላይ እንደዚህ እናረግበታለን። ይሄ ለቅቤ የተዘጋጀ ለጩምቦ ብቻ የተሰራ ማሰሮ ይባላል። እሱን ከሌላችሁ ግን ይሄ ለወተት የተዘጋጀውን እዚህ ሀገር መጠቀም ትችላላችሁ። ለቅቤው እንደምታዩት እንግዲህ እንደዚህ በሚያምር ሁኔታ ተዘጋጅቷል። የጩምቦ አሰራር እንግዲህ እዚህ ካናዳ ውስጥ ይሄን ይመስላል። ብዙዎቻችሁ ይሄን ቪዲዮ ተወዳላችሁ ብዬ አስባለሁ። በጣም ኢዚ ነው ለመስራት። ሰርታችሁ ከሞከራችሁት ቤታችሁ ውስጥ ኮሜንት ላይ ጻፉልኝ። ቪዲዮንም ላይክ ኤንድ ሼር አድርጉት። መልካም ቀን ለሁላችሁ።